ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ ሳምንታዊው አዲስ መንገድ ነው በዛሬው አዲስ መንገድ ዝግጅታችን ሁለት እንግዶችን ይዤላችሁ ቀርብ ያለው ከእናንተ ጋር ቆይታ ማደርገው እኔ ጀዋር አደም ነኝ እንግዶቼ ሻለቃ ባሻ አሊ በርኬ እና እንዲሁም ሻምበል ባሻ ሁሴን ጎበና ናቸው ልክ ነኝ አይደል ጥሪያችንን አክብራችሁ ስቱዲዮአችን ስለተገኛችሁ በጣም አመሰግናለሁ ሻለቃ ባሻ አሊ በርኬና እንዲሁም ሻምበል ባሻ ሁሴን ጎበና በቀድሞ የኢትዮጵያ ሰራዊት ውስጥ ማለት ነው በተለይ አቶ ሁሴን ጎበና ከኃይለ ሥላሴ ጊዜ ጀምሮ በኢትዮጵያ መከላከያ ሰራዊት ውስጥ ከፍተኛ የሆነ አስተዋጽኦ ሲያበረክቱ የነበሩ ናቸው ሁለቱም የአንደኛ ደረጃ የላቀ የጦር ሜዳ ጀብዱ ኒሻን ተሸላሚዎች ናቸው በተለይ በኢትዮ ሶማሌ ጦርነት ጊዜ ከፍተኛ የሆነ ጀብድ የፈጸሙ ማለት ነው ከፍተኛ የሆነ ድል ያስመዘገቡና አጠቃላይ የሀገራችንን ሰራዊት ለድል የሚያበቃ እርምጃዎችን በጥራት ላይ የወሰዱ ናቸውና ወደ ውይይታችን ከመግባታችን በፊት ራሳቸውን ያስተዋውቁናል አቶ አሊ በርኬ ማን ናቸው የተወለዱ አሊ በርኬ የት ነው ያደጉት በዛን ወቅት የነበረውን የመከላከያ ሰራዊት በምን ሁኔታ እንዴት ተቀላቀሉ ከሚለውን ጀምራለን አቶ አሊ በርኬ አሊ በርኬ በወለጋ ክፍለ ሀገር በሶስ አብራጃ በጊ ወረዳ ወይጼ ወዲሳ ገበሬ ማህበር ነው የተወለድኩት በቀድሞ ወለጋ ክፍለ ሀገር አሶሳ አብራጃ በጊ ወረዳ ወይጼ ወዲሳ ገበሬ ማህበር የሚባል ቦታ ነው የተወለድኩት ከዛው አውሬ አዳኝ ነበርኩኝ አውሬን ሲያድን ቆይቼ ከአባቴ ጋር ለምን አውሬው አገር ባህል ነው ዘፍኑበታል ፋቻ ይልበታል ምርጋ ይልበታል ዘፍኑበታል ጎሽ አንበሳ ዚሆን ነብር ሁሉም ነገር ገለው ነው ጭራጭራን ቆርጦ ሰጥቶት ሄዶ የሚዘፈንበት እሱ ካለ የሌለ ሰው ምስቱ ወንዝ ቀርታ አትገባም ገዳዩ ምስት ይባላለች እሱ ካለ መጀመሪያ ነው የምትገባ የተቀዳው በዚህ አጋጣሚ እሱን ሲያድን ሲያድን ቃየ ደርግ ሲመጣ ጠበቃ አብዮት ጠበቃ የሚባል ተመረጥኩት አብዮት ጠበቃ ከአብዮት ጠበቃ ተመርጬ ልጅ ነበርኩኝ ከዛው ወደ በጊ ወረዳ መጣውና በጊ ወረዳ ሲመጣ ልጅ ነው አይሄድም ተባልኩኝ የግድ ሜዳ አለበት አለ ባሻ ማሬ ተሰማ የሚባሉ አሉ ውጣታ ባልኩና ወጣው መኪና ላይ ወጥቼ ቀጥታ መጠን ነቀምት ገባን ከነቀምት ታጠቀባን ከዛም በኋላ ታጠቀ በጣም ለስልጠና ነው ታጠቂ ገባችሁ አዎ ለስልጠና ነው የገባ ነው በጣም ችግር ነበረ ውጣ ውረድ ነገር ነበረ ለምን ጭቃ ነው መብራት የለም ምተኛ ቦታ የለም እዛ ላይ ቆይተን ሶስት ወር ቆይተን አዲስ አበባ ዙሬ ድዛዋ ከዞርን በኋላ ሶማሊያ በምስራቅ 700 በደቡብ 300 ገብታ አገራችን የወጣበጠች ስለሆነች ተነሱ ተባልን ከታጠቅ ተነስተን ቀጥታ ወደ ሐረር ተጓዝን ሐረር ገባን አረር እንደገባን ቀጥታ ለፉ ተባልን ወደ ብልስዲሞ ስናልፍ መንገድ 3 ሰዓት ላይ ተከፈተችብን እኔ አልተኮስኩም በዛን ሰዓት ለምን አልተኮስከም ስሉኝ ምን አይቼ ነው የምተኮሶ ለምን እኛ ጋር ጥይት ውድ ነው አንዱ ጥይት 9 ብር ነው 9 ብር ማግኘት የኔ አይል መስራት አለብን እና በዛ ነው ጥይት ቆጥባ የተማርኩት ከዛም በኋላ ሳላ ያልተኮስም ብዬ ብልስዲሞ ገባ በብልስዲሞ ተነስተን ጠዋት
ወደ ውጊያ ስንደላየው አሁንም ታልተኮስ መጣው እንደገና ነገና ሄድ ተባለ ነገታን አስተን ሄድነ ስነት በጣም ርቀት ላይ ያለ ንርቀት አገደኝም ኢላማ በጣም ጎሰኝ ማለት ነው ኢላማ ና ከዛ ርቀታየው ቆይ እቻለሁ አልኩትና ለመጣቀም ተናበረ በርቀት ሲያይ እንድንጋይ ስርጥ እሺ ጨሳል ከዛም በኋላ ብድግ ስል ግንባሩን አልኩት እሱ እንደወደቀ ረዳቱ ዘሎ መጣና መትሬስ ላይ ቁጫል ቶክስ ጀመረ መትሬስ ተኳሽ ነበር ሰውዬ መትሬስ ተኳሽ ነበር እሱ ወደቀ ረዳቱ መጣ ከዛም በኋላ ረዳቱን አየውት እሱ ተኩሶ ብድግ ብሎ እኛን ለመፈለግ ሲል ግንባሩን አልኩ እሱም ዛረፈ በዛ ወቅት ነው እንግዲህ ኢላማ ማለት እንደዛ ነው ጓድ መሪ እናርገ አይ ጓድ መሪ ከምታደርጉን ዘጠኝ ሲጡኝ ምን ሲጡኝ ዘጠኝ ጥይት ጓድ መሪ ማለት ዘጠኝ ሰው ማለት ነው የዘጠኝ ሰው አለቃ ሊያርጉኝ ነበር የዘጠኝ ሰው አለቃ ከምታደርጉን ዘጠኝ ጥይት ሲጡኝ አልኳቸው አሁን ከዛም በኋላ በየውጊያ ግንባር ገጠመን ድሬዳዋ ገባን ከድሬዳዋ ወደ ደልዴሳ ብዙውን ጊዜ ከቆየን በኋላ ጥይት ዲቦ መለሱን ጥይት ዲቦ ጠበቃ ቆየን ከዛም በኋላ በብልጥ ተይዛለች ተነሱ ተባለ ስንሄድ እውነቱን ከተማ አቃጥሎታል በብልጥ ሰው ከተማ ውስጥ የለም ይህን ዛረፍንና ጦር ግንባር ፈን ጧት አስተሳምን ያስፈልጋል ግንባር ለግንባር ተገናኘን ተኮካከስነ ትንሽ ወደ ላይ ፈቀቅ አርገን መጣን አሁን በፊቅ መንገድ ላይ እነሱ መንገድ ስለያዙት በጀርባ በኩል ሄደን ተጀማመርን ከዛን ቀን ጀምሮ ውጊያ ይበዛብናል አሁን ታንክ የሚሉት ነገር እኔ ታንክ ምን ብዙ አልመሰለኝም እኔ የሚከብደኝ የእግረኛ ጉዳይ ነው እና ታንኮቹ አጋጣሚ ቆሬ ያለና ከረማራ ያለ ጦራችን ቆርጦ ለመውሰድ ከፍተኛ ስራ ይበዛብናል እኛ ላይ ዘከቁኛን ከደምትሶ መንገዱን ካቋረጡ በቃ ቆሬና ከረማራ ያለ ጦሩ በኃይል በብዛት እዛ ነው ያለ እንዳለ እጅ መስጠት ነው ለሶማሌ ይሄንን አውቃ ነው በዛ በኩል በፊቅ መንገድ የምትመጣ ፊቅ ማለት እናንተ ያላችሁበትና ካራማራና ቆሬ ያለው አይደለም ገንጥሎ ሄዳል እነሱ እናንተ ሊቆርጧችሁ ነበር በዛ መንገድ መጥቶ ሊያቋርጡ አሁን በዚህ ላይ ስራ ይበዛብናል አጋጣሚ አንድ ቀን ብዙ ሺታን ቆጥቶ ይዘመጣ አንዲ ሶማሊያ ለቃ ነው ታንክ ላይ ሆኖ ያስተኩሳል ብዙ ዘጠኝ ምንድ ሬዲዮ እንደሆነ አፋፉ ላይ ያርጉታል አፋፉ ያድርጉታል ተኩሳል እሱ ተመታና ወደቀ ታንኩ ተደናብሮ ብላው ላይ ሰውየው ላይ ሄደ ከዛም በኋላ ኮሎኔል ገበዩ የሚባሉ አሉ አሁን እዚህ ገበዩ አበበ ይባላሉ ያይና ጆሮአቸው የማይሰሙ ሰዎች እንደዚህ ያሰራሉ በኋላ በጥይት ደብድቤ ታንክ አልገባም ማለት ታንክ አልገባም በጥይት ደብድቤ ምንድን ነው ብለው ተጠይቀው ቆይ ያሉና
ቦምብ ገጣጥሞ ሰጥ አንተ ታንክ ላይ ጥይት ተኩስ ነበር? አዎ ጥይቱ ተመቶ ወደ እኔ ይመለሳል። ታንኩ መቶ ወደ አንተ ይመለሳል። ብረት ነው? አዎ ዛምባላ ሳቾ እንትኑን ቦምብ ገጥሞ ሰጡን ከሳቾ ይወሰልኩ ላው ላይ ጨመርኩት። ሶስት ታንክ ዛሬብን አለ። ሶስት ታንክ አቃጠልክ? አዎ ሁለቱ ወደ ሃለ ፈክፍጎ ገደልስት ገባ። ከዛ ቀን ጀምሮ መንገዱ ተከፈተ ማለት ነው? መንገድ ተከፈተ። ወደ ካራማራም እናንተ መሄድ ጀመራችሁ እንደፈለጋችሁ? ወደ ካራማራ ሳይሆን በቃ መንገዳችን ጠብቀን መጠበቅ ጀመርን። በቃ እንደ ድሮ ልትደፈረን ያልቻለች። በጣም አመሰግናለሁ አቶ አሊ በርኬ። ወደ ሻምበል ሁሴን ጎበና እስኪ ሻምበል ሁሴን ጎበና ማን ናቸው? የት ነው የተወለዱት? ሻምበል ሁሴን ጎበና የት ነው የተወለዱት? በወቅቱ የነበረውን የኢትዮጵያን መከላከያ ኃይል የት ነው እንዴት ተቀላቀሉ? ከዛ ጀምሩልኝ። እኔ የተወለድኩበት ኡብርሱ ጥግ ስር እዛ ለገኦዳ እዛው ነው። አሁን ከዛ ሰባተኛ ሻለቃ እዛ መጥቶ ነበረ ኡብርሱ። ከእነሱ ጋራ እንደገና በተስፈኝነት ወጣውና የት ገባ? ልጁ ስራ ገባ። ልጁ ስራ ሲገባ አሁን ሲያድ በሬ መሳራ ያወርድ ነበር ታንኮችን እስከ 60 ድረስ። አሁን ለኃይለ ሥላሴ እንትን ስንል እኔ ነኝ ነፃ አወጣ እኔ ነኝ አይወጋም አለ። አሁን እንደዛ ስል እኛን ለውጠዋል። አሁን ካላመኑ ይለውጡ። አሁን ሲለውጡ እነዛም ሲሰሩ ኢትዮጵያ ገቡ። በ50 ኪሎ ሜትር እያለ እንትን ስሉ ነበረ። እኔ ከዛ የተለወጠ እኔ ወደ ወታደር ለወጡ። ሲለውጡ እስራኤሎች ነበረ ኮማንዶ እያስተማሩ ሀመሬሳ ኦሚጋ አዴሌ ኦሚጋ እዚህ ንፋስ ስልክ ኦሚጋ አስወረዱ። እዛች ጊዜ የኔ ጋራ ያሉ ወደ አጃክ ሲገቡ ታመምኩ። እኔ ስታመም 3 ወር እዚህ ሆስፒታል ቆየውና የአጃኩ ስለሄዱ ወደ ክፍሌ ተመለሳል። ወደ ክፍሉ ተመለስኩ። የተወጣጣ ሻምበል ሲያስተምር ነበርኩ። ደጋሀቡር 25ኛ ሻለቃ። ሶማሌ ኢትዮጵያን የወረረ ጊዜ የት ነበሩ? ደጋሀቡር። አሁን እንደዛ እንትን ስንል ለገሀቡር ሶማሎቹን ሰገግና ለጋሙዘ ሶማሎቹን ተከበምናሉ ስንሄድ የገደሉም ገደሉ። የተረፈ ተሰብስቦ ለብቻ ምሽግ ይዞ ይታገላል። እዛ እነሱን አገኘን። ያዙ። የኢትዮጵያ ወታደሮች ናቸው? አዎ ፖሊሶች ናቸው። ፖሊሶች ናቸው። አዎ አሁን ይዘን እንደገና ማታ መጡልን። ማታ እዛው 150 ሰው ገደማ ጣልንባቸው አመለጡን። እኛ ጠቅላላ 50 ካድቤር ትንሽ ሰዎች ነን። ወደ 50 ሰው ገደማ ነን። በዚች በ50 ካሊቤር 3 ስሪኮርት አለ። ከፊት ከኋላ ተጠምደን እግረኛም ሆነን ነው የምንሄደው። አሁን መንገድ ላይ ጠበቁ። እነዛ 50 ላይ መትረየሶች እና ምኑን ታጥቀናል። መንገድ ላይ ቆፍሮ እነሱ ክፍለ ጦር የኛ ትንሽ ሰዎች ጠበቁና መጀመሪያም ይዛለታ እግዚአብሔር ነው አወጣኝ። የሰው ሽንት አየሁ። ጥላት አለ ብዬ እጁን አሳየ። ሲያሳየ እኔ እንደዚህ ብዬ ሁሉም ጠንቅቆ ሁሉም 50 ካሊቤር ያዙ። ሁሉ ተጠነቀቀ። ጥይት ከዛ ሲተኩሱ በዚች ጋ ሄደችና ትንሽ ጨር አረገችና በዚህ ጋ ወጣች። ይወጣበት ምንም አልመሰለም። እኔ እዛው ሄድኩ።
ከነሴራም ነው ቀደድ አረኩና አሰርኩና ሄድኩ ምንም እንተን አላለ ስድስት ሰው ጣለች እዛ ቦታ ሰጠሎ በዚች ብቻ ተጠቀም 500 ዘው ጣፋ የሶማሌ ወራሪ አዎ መሳራ ማን ይዞ ይሄ ተሸክመን ግማሹ የቻልንናል ያልቻሉን ከመኪና ውስጥ ነዳጅ ያወጣን ያቃጠል ደግሃቡት ገበን የሞቱብንም ያን ስድስቱን እዛው ገና ተቀበር ወደ 25ኛና እዛ ካምፕ ለግሃቡ ትምርተበቱጋ ገበን ሳምንትን ሀል ቆየን ስንቆይ መጥልና ሐምሌ 5 ቀን እግረኛ ብቻ ከዛ ቢኤም እና ታንኩ ይደበድበና ከስሩ እግረኛ ልኮብን ከለሊቱ በ10 ሰዓት ተኩሱን የከፈቱብን ከቀኑ 7 ሰዓት ድረስ ነው ልክ 5 ሰዓት ገደማ መጨረሻ እዛ ረፍርፍ ፍለፊት ነበረ ቃፍራ ያወጣል ቃፍራ ማለት እዚ ያልን ጦር አንቂ ማለት ነው ያን አንክተ ወደ ሌላ ጦር መቀላቀል ነበር አልቻልም ተከባጭ አዎ አራት ነው አንድ መጀመሪያ እህን ይዞ ሄደ ቀጽሎ ሮጦ ተደምሰሰናል ይላል ያለን በጀርባ ተከቶበት ለካ እዛ መንገድ ላይ ቀርቶ አንድ እኔ ጎን ቀርቶ ነበር አንድ ግሩን አጥቶ እና እዛ ሞተዋል አሁን እዛ ስታገል መጨረሻ ላይ አንድ ዶክተር እና አንድ ጋዜጠኛ አንድ ሻምበል መጡ ሶስቱ ዶክተሩን እዚ እጁ ላይ ሲመታ እጁ ወደ ላይ አለ ሌሎቹም እጁ ወደ ላይ አሉ አሳየው ምሽጉ ላይ ቁጭ አሉ ማረኩ ብቻን ነበር ካንቴሮ ሰው ብቻዬን አሁን ቆይቼ ልክ 7 ሰዓት ተኩል ነው ይሄ የሆነው የመጣው ከነሱ ጋር የመጣውን ጦር ብቻህን ከጨረስካቸው በኋላ ነው ሶስቱን ይማረከው አዎ ያን ጨረስኩ 75ቱን እዛው ሬሳ እንትን ብሎ አሁን ከዛ በኋላ እኔ ምን እንደሆነ ማላቁም እንጃ አይኔ ሁሉ ጉም ለብሷል እና ሌላ ነገር ነው የሚመስለው ይሄ ሆኖ በ69 የሶማሊያ ወረራ ጊዜ ነው አዎ ከዛ አሁን የኛ ጦር ሲመጣ ብራቦ አሉ ያን ተቀበሉ ሄሊኮፕተር ተጠራ ሄሊኮፕተር ወሰደና እነሱ ለዓለም ሁሉ ያስተላለፉ ያ ጋዜጠኛና ኮርኔሉ ሻምበሉ ከዛ ወደ ትንሽ ጋባ አገኘ ከአምስት ጀምሮ 7 ሰዓት ተኩል ነበር እስከ 16 ትንሽ ረፍት አገኘ በ16 ተጠንቅቆ መጡ ታንኩን ደሳ አልፍሶ ዙራ እዛለታ እኔ እግዚአብሔር እንዴት እንደመረሃም አላቁም የመጀመሪያ ታንክ ላይ ሲያረግ ስድስቱ ቁጭ አድርጎ ነው ሹፍ ሰሻሹ እግረኛ ከሰር ጨረሰና አለደለ ሜዳ ላይ ቀርቶ ጫማን አውልቆ ነው መሮጥ ያልቻለ አንድ ጫማ እግር አውልቆ በአንድ ይሮጣል ጥርቅ አረግ ስድስት ቀራ መጀመሪያ ቀን በሰባት መጡ አሁን በ17ም እንደገና እንደዛ አረ በ18ም መጡ እንደዛው 21 ታንክ በኔ እጄ እንትን የፊተኛ ሲያቃጥል እዛው ቀርቷል የሚሰራ እኔ በ16 17 18 አቃጠልኩ በ24 እንደገና አራተኛ ታንክ ሹፌሩን ስመተቼ ነው አረሰው ላውላ ወጥቼ በጥይት ወደ ታች ስመታ አረሰው ከውስጥ አወጣ እና ለጦሩ ሰጣ ይሄን መዳሊያ እንኳን ስጽፎ በእውነት እኔ ቢኖርና እንትን ብሎ ተከከል እንትን ነበረ ያዩ ሰዎች ነው ይሄ ሁሉ እንትን አለ እና ከዛ ከ24 እንትን አልነው በ25 ወጡ አለ መንግስቱ ስንመጣ
እዛ እንደገና ያለቀ ሱዳን ሱዳን እንዳይመስል ሱዳን እዛ ግዜ እዚ መተማም እንትን ብሎናል አሁንም አልተኛ በሶማሌ በኩል ሱዳኖች እንዴት መጡ እንግዲህ አንድ ክፍለ ጦር ነው ይቀር ሶማሌ የሱዳን ጦር አው ሶማሌ ጋር ነው ኢትዮጵያን ሲውጋ ነበር እንዴ አው አንድ ክፍለ ጦር ነው ጨረሰ መተማ 25ኛ ሻለቃ አንድ መቶ ነው አለቀ እዚ መተማ አሁን ይሄ you know ልዩ የሚያደርገው ሻለቃ ሊበርከም ሻምበል ሁሴንም በወቅቱ በነበረው መንግስት ከፍተኛ የሆነ የጦር ሜዳ የሽልማት ተሸልማቸዋልና ወደሚቀጥለው እንትን እንሄዳለን። ይሄ አሁን እነቱን ለመናገር ሙሉ ቀን የሚፈጅ ነው። አሁን አቶ ሁሴን ጎበና የነገረኝ ያለው ትልቅ ታሪክ ነው እና ምንድን ነው የተሸለመው ሽልማት እርሶ ምንድን ነው የተሸለመው ሽልማት ያ ሽልማት በዛ ወቅት ምን ማለት ነበር ለእርሶ እንዴት ነው ያዩት መዳሊያ ብቻ ሰጡ እዛ ግዜ ምንም እንትን አልሰጠም ባሸም ከዛ በኋላ ነው ቆይቶ መዳሊያው ምን ይባላል ያን ግዜ የኔ ቁራጥ ጀብዱ ስራ አንደኛ ደረጃ ሻለቃ ሊበርከስ ሻለቃ ሊበርከ ምንድን ነበር ያን ግዜ የተሰጠው ሽልማት እኔ የሰጠውን ሽልማት ሁለተኛ ነው አንደኛ ወደር የሌለው መንግስቱ ኃይለ ማርያም እና ለገሴ ተፈራ ነው ያገኙት ወደር የሌለው የላቀ ቁጥሩ የለውም የኔ ቁጥሩ ለምንድነው ቁጥሩ የማይሰጥል የላቀ ነው ተብሎ ነው የሚያልፈው ቁጥሩ ከኔ በታች ያለው ነው ቁጥሩ ያለው እና በዛ መንገድ ተቀመበት ነበር እስኪ ምን ተጣሁ እናንተ በዛ ወቅት ለሀገራችሁ ለዚህ ሀገር ሰላም ከውጭ የመጣ ወራሪ ለመመከት ከፍተኛውን መስዋዕትነት ብዙዎቹ ከፍለዋል በህይወት የሉም እናንተ በህይወት አላችሁ ምን የተጠቀማችሁት ነገር አለ ምንም የተጠቀምነው ነገር የለም ወያኔ መጣ መዳሊያችን የኔ መዳሊያ ወሰደብኝ ቤቴን አፈረሰ ነቀምቴ ያለው ቤት እኔን ይዞ እስር ቤት ከተተ 9 አመት በላይ ታስረዋል 10 አመት ከስድስት ወር እና ይሄን ታስረ ሲወጣ በቃ ሁሉም ነገር ድን ብርወጣል አቶ ሁሴን ጎበናስ ምንድነው የተጠቀምከው ነገር አለ እንደው ለእናት ሀገር ያን ያህል መስዋዕትነት ከፍለ እንደ አንድ ሰው ምን አገኘህ ብትባል አንተ ምንድነው ያገኘው ሀገሪ ለሀገሪቷን ከጠላት ተጠብቀሃል እንደ ሀገር ከአቶ አሊ በርከም ሆነ ከአቶ ሁሴን እንደ ሀገር ተጠቅመናል በእናንተ መስዋዕትነት ኢትዮጵያ ወራሪውን አሸንፋለች ግን እናንተ እንደ ግለሰብ እንደ ሰው ያገኛችሁት ነገር አለ እርግጥ ነው በዛ ወቅት የነበረው የኢትዮጵያ መከላከያ ሰራዊት ሁሉም ተበትኗል ብዙ ጥቃት ሲደርስበት እንደነበረ ነው እናስታውሶ ላለፈው 27 28 አመት ምን ተጠቀማችሁ አቶ አደምን ተጠቀምከ እኔ ወደ ክፍለ ሀገር ሰኔ ትሄዳለ አንዳሉ እነሱ ግንቦት ገቡ አምስት ሳንጠቀምበት በቃ የውጭና ትራንስፖርት ሁሉ ወስዶ ነው ከአንድ ቃት ቀለበት ጋር ለምንድነው አሁን አቶ አሊ በርኬ ተወለድከው ወለጋ ውስጥ ነው ቤጊ ከዛ ነው ሀረርጌ ሄደ ተዋጋው ለምንድነው አሃ ገደኝ ያለ መስደፈር ሀገራችን አገሬን ያለማስደፈር እንት አባቶቻችን በባዶ እግራቹ ያለማሳራ ጠብቆ ያሰረከቡኝ ሀገሬ ለጥላት አሳልፈ አልሰጥም ለኔ ጊዜ ቢየኑ ይገባውት ይሄንን ጥያቄ መጠየቁን ይመልሱና ጥቻው አይደለም ይሄ ትውልድ እንዲሰማም የሚፈልገው ነገር አለ አሁን ኢትዮጵያ ውስጥ በኢትዮጵያ አሁን ሀገራችን እናንተ ያን ጊዜ መስዋዕትነት የከፈላችሁልስ ስጋት አሁንም አለ ያባይን ግድም ተከትሎ ወረራዎችን እየሰማን ነው ያለ ነው እርግጥ ነው በአለፈው 27 ዓመት ስልጣን ላይ የነበረው የወያኔ አገዛዝ ልክ እንደናንተ የድል ጉዳይ ሆኖ መከላከያ ውስጥ አልነበራችሁም እንጂ በቀደም መከላከያ ውስጥ ብትሆኑ ወያኔ በኢትዮጵያ መከላከያ ላይ ነው እርምጃ የወሰደው ማለት ነው
ለውጭ ጣላትን በር ከፍቷል። ልክ ያ እርምጃ ሲወሰድ የሱዳን ጦር እንሰማለን እንግዲህ ባይናችንም ባናይ በኢትዮጵያ ድንበር ወረራ አድርጓል ማለት ነውና ይሄን ጥያቄ የምጠይቀው ምንድነው? ምን ማለት ነው አገር ለአገር ህይወትን መሰዋት ማለት ምን ማለት ነው? ለምን እንደነው እናንተስ ያንን አይነት እርምጃ ይወሰዳችሁት በሁሴን ጎበና? አባቶቻችን እናቶቻችን አያቶቻችን ኢትዮጵያ ልጆች በባዶ እግር በምን በእውነት ምንም ሳይኖር ሲንቅ ሳይኖር ከዚህ ነው አደዋ ሄዶ ተሰልፎ አገር ሰላም ያደረጉ አባቶቻችን የተሰውበት መሬት የአባቶቻችን ቆን እዘን ዳር ድንበር ማስከበር አለብን። ትውልድ ለትውልድ ማሳለፍ አለብን። አገር ስትኖር ነው የምትኖሩ። አገር ከየለም ባራ መሆን ነው እንትን ከሁል ጊዜ ባርነት አንድ ቀን ነፃነት ይበልጣል። ዛሬ ቀን ነፃነት አግኝተ ብትሞት ትልቅ ነገር ነው። ጥላት እንዲረግጥ አገራችን አንፈልጉም። አገር ስትኖር ነው እና ለዚህ ምንም ጊዜ ዛሬም ነገም አሁንም ለእናት አገር እሰለፋለሁ። አንተ አሁን እንደምታየው ብዙም ጊዜ ይወራል በተለያዩ ሚዲያ ላይም ስሰማ ነበር። የታገልክላት ሀገር 10 አመት እስር ነው ያተረፍከው ነገር ምን ተሰማ? አንተን የሚያይ አሁን ወጣት አሊ በርኬ ያነል ህይወት ክፍሉ ያነል ጀብድ ሰርቶ የተከበበውን ኢትዮጵያ ካራማራ ላይ የተከበበውን መንገድ ያጣውን ኢትዮጵያ ወታደር መንገድ እንዲያገኝ አድርጎ እሱ እንኳን ምንም አልተጠቀመም እና ብሎ እንደዚህ አይነት ምን ማለት ነው? ለአንተ ምን ይሰማል? እኔ ይሄንን ከሀገሬ ጋር አላስተያይም። ለምን? አሁኑ ወጣት የሚያስተላልፈው አሊ በርኬ መዳሊያ ተወስዶ አሊ በርኬ ቤት ተወስዶ ፋርሶበት አሊ በርኬ ያለ ደሞዝ አስቀርቶ ቤቱን ያለውን ንብረት በሙሉ ዘርፎ ከዛም በኋላ ደሞ 10 አመት አስሮ ብሎ ወታደሮች ያስቡ ይሆናል። ወጣቶች ይህን ማሰብ የለበትም። አሁን አንደኛው ደረጃ የመጣብንን ግፈኛው የአባይ ወንዝን መጠቀም አንችልም እንዴ? አባይ ወንዝ ተጠቀሙም ብሎ መደራደር ማን ድርድር ውስጥ አስገባ እሱን? እና ስለዚህ ወጣቶች ለአሊ ምን አደረገ ሳትሉ በአንድነት እኛም አለን እናንተም አላችሁ በአንድነት ተሰደፋችሁ አገራችሁ ማዳን አለባችሁ። ይሄ ነው መልእክቴ። መልእክቴ ይሄ ነው። አይ አቶ ሁሴን ጎበና እኔ አንደኛ ህዝባችን አንድ ሆኖ አንድ ጣት ሆኖ ለአገራችሁ መቆም አለበት። ወጣቱ ተነስተ መሰለፍ አለበት ለአገራችን። አገር ካልኖረ ማንም ሰው አይኖርምና ዛሬም ነገም ለፓርት ከመንግስት የመንግስት ተዛዝና የፓርት ተዛዝነው ምን ቃል ነው ምን ጠብቅ እንጂ ለእናት አገር ዘብን ቆማለን። አሁንም የቀድሞ ጦርም እንደዚህ ዝግጁ ሆኖ ነው። በእውነትም ሀረር እንኳን ከ600 በላይ ነው አለ። እኔ ልንገራችሁ ወደ ሲቪል ዞሮ በሲቪል ነው የሚሰሩው ሁሉ። ለዚህ ለእናት አገር ማንም ዘብ መቆም አለበት። አባዬ የሚሉ የራሳችን ምድር ላይ ነው ወጣ የራሳችን ምድር ማንኛውም ነገር ድንበሩን አስከብረን የኛ መጠቀም አለብን። የራሳችን ግዴታ ከፈጸም መፍቱን የራሳችን ማገኘት አለብን። ለዚህ ወጣት ሳይል ሽማግሌ ሳንል አሮጌ ሳንል ተያይዘን እንደ ድሮ አባቶቻችን ወጣቱ እየተረከበ መሄድ አለበት። የኛም እነሱን እየመራ መሄድ አለበት። ከሰራዊቱ ጋራ ጎን ሆነን አገራችን ሰላም ማውረድ አለበት።
ጥላት የረገጠ ተመልሶ እንዳይወጣ ማድረግ። መጣመሰግናለሁ። እየጨረስን እንደለነ ሻለቃ አሊ በርኬ እዚ ላይ በቅርብ ጊዜ አሁን 125ኛውን የአድዋን ድል በዓል ለናከብር እየሄድን ነው። ይሄ ነገር በቅርበት ነው። የአድዋ ድል ማለት ኢትዮጵያ ሊወሩ ከውጭ የመጡትን የኢትዮጵያ ህዝብ አንድ ሆኖ ነው ሄዶ የመከተው ማለት ነው። እናንተ በዛን ጊዜ በድሜ አልነበራችሁም እንጂ ብትኖሩ ኖሮ ዛውስ ነው ተሳተፉ ነበር። ነገር ግን አድዋ ላይ በተገኘ ድል የቆየች ኢትዮጵያ ነው እናንተን ጠብቃ የሶማሌ ወረራን ሄዳችሁ የኢትዮጵያን አንድነት ያስቀጠላችሁት። ምን ማለት ነው የአድዋ ድል? የኢትዮጵያ ጀግኖች ለረጅም ጊዜ የአድዋ ድል አለ። በድጋሚ ደግሞ የጣሊያን ወረራ ጊዜ አርበኞች በዱር በገደሉ ዘምተው ኢትዮጵያን ከጣሊያን ወረራ ነጻ አውጥተዋል። ሶማሌ ካንዴም ሁለቴ ነው ኢትዮጵያን የወረረችው ማለት ነው። ሁለቴ ነው የወረረችው በ56 እና በ69። አሁን ደግሞ እንደዛ አይነት ስጋት በኢትዮጵያ ላይ እንትን ይያለ ነው። ይሄንን ሁሉ በማየት የኢትዮጵያን የመከላከያ አቅም እንዴት ታየዋለ? ከአሁን ወጣ ካለው ትውልድስ ምንድነው የሚጠበቀው? አይ ነይ ለሀገሬ ወጣት ላይ ሙሉ ለሙሉ እምነት አለ። ለምን? ኢትዮጵያ እግዚአብሔር ጠብቃታል። አሁን አብረን ያለን አብረን የሰራን የበላን አንጓደድም። ግን አንድ ጥላት ከውጭ መጥቶ ሲወረን በዛውን ሰዓት ነው አንድነታችን የምናውጀው አንድነታችን የምታወቁ አንድ መሆናችን ለአፍሪካ ተምሳሌ የሚሆኑ እና ጠላት መጥቶ ደፍሮን ይሄን አባያችን ይደርሳል ማለት ዘበት ነው። እንዴ ኢትዮጵያ ወንዴላትማ እና ወጣት ትውልዱ ባሁን ሰዓት ያዳማጠ ነው። የት እንደደረሱ ምን ላይ እንደደረሱ የተካባቢ እንደሄዱ በየት ንቅታጫ እንደሚመጡ ጠንቅቆ ያውቃል ወጣት። እኛም በጎኑ ነን ያለነው። መከላከያ ሰራዊታችን ጠንካራ ነው። ጠንካራ ሰራዊት ነው። ስለሆነ ምንም አንድት ሳትጠረጥሩ የቀድሞ የኢትዮጵያ ጦር አባሎች አገሪ ተወራለችና ተጠንቀቁም። እሺ ኋላ ሽግራችን ከዛ መልስ እናወራለን እና የመጣብን ጠላት እንመልስ። ወጣቱም መከላከያ ኃይሉም በአንድነት ተነስቶ ይሄ የመጣብንን ወራሪ መደምሰስ አለበት። ደምስሶ መመለስ አለበት ብዬ ነው መልእክቴን የማስተላልፈው። ሸምበል ሁሴን እዚህ ላይ የሚያስተላልፉት መልእክት ካለ? አባቶቻችን እንደሰሩ ለአገራችን አሁንም መስራት አለብን። የበለጠ ጥላት አገራት የኢትዮጵያን ምድር የረገጠ ጥላት መልሶ ወደ አገሩ እንዳይገባ ማድረግ አለብን። አሁን እዚህ ሜዳ ላይ ማስቀራት አሁንም ሱዳንም ቢሆን የኛ የጋንጉል ወንዝ አይደለም። ቴድሮስ እና አጤ ምኒልክ የኦሮሞ ዘር ያለ ናቸው። እነሱ እዛ ጊዜ እንዲህ ሲታገሉ የነበሩ እውነት ልንገራቸው፣ አሁንም ቢሆን ኢትዮጵያ ማንም ሰው አይረግጥም፣ መርገጥ የለበትም። የረገጠ እንዳይወጣ
ከሰራቱ ጋራ ቆመን አርበኞቹም ሆነ የኛ ወጣቱ አንድ እንትን አንድ ቃል አንድ ጣት ሆነ መኖር አለበት ማሄድ ያለብን አገራችን እኛ ካለ ቀርቶ እኛ እንኳን ሞተ ወጣቱ ከአምሳ ጀምሮ ተረክቦ ከኛ ጋራ ማሄድ አለበት እና ይሄን ነው የሚለው እኔ አገር ስትኖር ነው ምኖሩ ወንዱም ሴቱም ከፓርት ከመንግስት ከፓርቲ ብቻ ተዛዝ ነው መጠበቅ ያዘ በእውነት የድሮ ጦርም ሌላ እንኳን ቀርቶ ሀረር እንኳን ሌላ እንኳን ቀርቶ 600 አለ የድሮ ጦር አዎ ይቅርም ጦር ለዚህ የኛ አንዲት እንትን ከመጣ አሁንም ግንባር ቀደም ተሰላፊ ነው እኔ ራስም ከነሱ ጭምር አገር ስትኖር ነው የምኖረው እና ይሄ ማንም ሰው ማወቅ አለበት ከሁል ጊዜ ባርነት የአንድ ቀን ነፃነት ይበልጣል ይሄ ነው በጣም አመሰግናለሁ አንድ የመጨረሻ ጥያቄ ልጠይቅና እንግዲህ ኢትዮጵያ ውስጥ እንግዲህ ወያኔ ከስልጣን ተወግዶ ለውጥ ከመጣ 3 አመት ሆኖታል ሶ ይሄ አሁን በስልጣን ላይ ያለው መንግስት ላለፉት 2 አመታት ወያኔን ሲፈታተነው ነበር ወያኔ ሰላምና ጸጥታ በአገር ውስጥ እንዳይኖር በተለያየ ክልል ውስጥ በፈጠረው በራሱ መዋቅር ሰላም ሲነሳ ነበር ሶማሊያና ኦሮሚያን ሲያጋጭ ነበር ቤንሻንጉል ውስጥ ንጹሃን ዜጎችን ሲያስገድል ነበር ብዙ ነገር ሲያደርግ ነበር እና እንዴት አየኸው ይሄን ለውጥ አሊበርከ ለውጡ ነው ካን ከለውጡ ተጠቃሚ አይደለም ለውጡ ከመጣው ዲ እንዶ አሊበርከ የላቀ የጦር ሜዳ ንሻን ተሸላሚና ለኢትዮጵያ የጠላት ድንበር ለማስጠበቅ ትልቅ አስተዋጽኦ አድርጋልና ይሄ ይገባል ብሎ ያናገረ አካል አለ? ማንም አላናገረኝ። እና በዚህ ለውጡ መምጣታችሁ እና ዶክተር አብይና እና የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ያ አማራው ደመቀ መኮንን ይሄንን መምጣታችሁ ብቻ ለውጥ መምጣታችሁ ብቻ እግዚአብሔር ስጣችሁላችኋል አመሰግናችኋል ለምን ለኔ ምንም ባላደርጉኝም ይተቀማልን መዳሊያዬን እንኳን ሳይመለስልን ቤቴን የፈረሰ ቤቴን ነቀምት ቤቴን አሁን ከፍቶ ያለው ምንም ሳያደርጉልን የጥሮታ ማፍቴን እንኳን ሳይመለስልኝ ላለመመለስ ፈልጎንስ አላወቁም አያውቁም ማለት ይቻላል አልሰሙም እኔ እንግዲህ መስማታችሁን ያለ መስማታችሁን አላውቅም አሰሙም ብዬ ነው የምገምተው እኔ አሰሙም ብዬ ነው የምገምተው እና ለምን የወያኔ ጉዳተኛ ነኝ አስር አመት ከስድስት ወር ታፍኜ ቸርች ተደርጎ ተጫውቶብን የለቀቁን ሰውዬ ይሄ ማንንም ዝም ብሎ አይኝም መንግስት አላወቀም ማለት ነው እና ይሄንን ማምጣታችሁን ወያኔን ማስወገዳችሁ ብቻ ትልቅ እርካታ አለ እኔ ብትጠቀምም ባልጠቀምም አዎ ወያኔን ማስወገዳቸው ብቻ ትልቅ እርካታ አለ ነው እንት አዎ አዎ ትልቅ እርሶን ያናገረ ሰው አለ እንደው ከለውጥ ወዲህ ሶአቶ ሁሴን ጎበና እርሶ እንደዚህ አይነት አስተዋጽኦ አበርክተዋልና እንደው ብሎ ያናገሩት ሰው አለ አሁን የለም
አራረ መንግስቱ እንኳን አላወቀም እኔ ያለበት እውነት ልንገር ቤቱ ፈርሶ ሁለት አመቱ ነው አሁን ጋዜጠኞች እያሉ ነው በእውነት ምንም ያወቁ ነገር የለም ባዶ ሜዳ ላይ ነው ቁጭ አልኩ ሻለቃው ደምን ዘን ጠይቁ ራሱ ጋዜጣ ይዛው አንስቶ ምን ብሎ እኔ ያለበት እንዲህ ያለ ተራራ ነው በእውነት ቢያንስ ፎቅ እዛ ብሰራ 6 ሜትር ይርቃል ወደ ላይ እና ያየ ነገር የለም የተጠቀምኩም የለም እኔ የተጠቀምኩም እንድነው አብይም ሆነ እነዚህ አሁን ሱልጣን የያዙ የችን ብራንች ኦራ ማሳየቱ በእውነት እንደተጠቀምኩ ነው የሚቆጥሩ እግዚአብሔር ይስጥልን ኩፉ ለኛ ጉርጓድ የቆፈሩ ራሳቸው ገቡበት ለኛ ነበር ጣሉ ማንንም ሰው አቁማም ማሐረሩን ብትት ጋዜጠኞች ናቸው አሁን ወዳ ወዲ ይሄን ሰው የመርታት አለበት ምን ማድረግ አለበት ይሄን ሀል ሰርቶ እንዴት እንትናለ ይያሉ በእውነት 5 ሳንቲም እንትን ያለ የለም ከውጭ መጥቶ ይሄን ሚዲያ እንትን ሲለቅ ደምሰ የአመት እንትን ከፍሎ ነበር የእንትን ሱልጣን የባላ ስግብግቦቹ 150 በ1500 እነሱ ያስገቡ 2000 አደረጉበት ወጣው ከዛ በኋላ ኩሽናው ሜዳ ላይ ነው አለ አልቆጠርኩም አሁን የተመረጡ እነ ደመቀ መኮንኖም ሆነ በዚህ በኢትዮጵያ ፕሬዝዳንቶቹም ሆነ በእውነት አብይም ሆነ እነሱ አሁን ነው ያው እነሱም የት እንዳለም አያውቁም እውነት ነገራቸው እኛ ኢትዮጵያነታችን ነው እና በአቁም እችን ብርሃኑ ራሱ ማያታችን ትልቅ ነገር ነው በጣም አመሰግናለሁ በጣም አመሰግናለሁ በጣም አመሰግናለሁ ሻምበል ባሻ ሁሴን ጎበና እንዲሁም ሻለቃ ባሻ አሊ በርኬ ፕራይም ሚዲያ አዲስ መንገድ ፕሮግራም ያደረገላችሁን ጥሪ ተቀብላችሁ በእኛ ስቱዲዮ ተገኝታችሁ የትግል ልምዳችሁን በኢትዮጵያ ውስጥ ለረጅም ጊዜ ያገረን አንድነት ያገረን ዳር ድንበር ለማስከበር ሲደረግ በነበረው ትግል ውስጥ ያላችሁን ተመክሮ ስላካፈላችሁን በጣም አመሰግናለሁ ለወደፊቱም መልካምን ሁሉ መኝላችኋለሁ የተከበራችሁ የፕራይም ሚዲያ ተከታታዮች ለዛሬ የነበረን ቆይታ ይሄን ይመስላል እኔ ይሄንን ፕሮግራም ያዘጋጀሁት ጆዋራ ደምነኝ ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ